እግዚአብሔር በታካ ግለሰ ወደ ራስ መሸጋገር የሚያበቃስ ባለቤቱ ነው። ባለቤቱ ደግሞ ይህን እንዲያደርግ የሚችል የቀና አይምሮ፣ የቀና አካል፣ እውነተኛ ሃይማኖት፣ እውነተኛ ስነምግባር ይዞ ሲራመዱ ነው። ፖለቲካ ለመቀላቀል ፖለቲካ ቦታ አለው። የሰማያዊ ፖለቲካ ብቻ ሰማያዊ ፖለቲካ ማይባልም ስማ ነው። ሐዋርያዊ ተመልኩ የሐዋርያት ልጆች ሆኖ የወደቀውን ወገን መሰብሰብ እከሌ ከሌ ሳይሉ የአዳም ዘርኛው አንድ እኛ መጥፎውን ነገር ለይተን ለማጥፋት እ ሰውን ለማጥፋት አይደለም ዘመቻ የአየር ሰውን እንዲያጠፉለት እንዲረማመዱ አይፈቅድም። ምሕረትን ነው፣ ቸርነትን ነው፣ ይቅርባይነትን ነው፣ አዳጊ በቀልነትን ነው እሱ የሚወደው። ነገር ግን ለዚህ ለመልካም ነገር እንቅፋት የሚሆኑትን እንቅፋቱን ነው ማንሳት። እንቅፋቱ ካልተነሳ ደግሞ ግዴታ ተፈጻሚ ሊሆን ስለማይችል የእንቅፋቱ ባለቤት ከእንቅፋቱ ጋር አብሮ ልውደቅ ካለ መቼስ ምን ይደረግ? እናንተ ክፉውን ነገር ብቻ ነው ትቀሙ። ክፉውን ነገር ክፉ ነገር ደግሞ ማነው? ዲያብሎስ። የዲያብሎስ ተገዥ የሆነ ሰው እሱን ለቆ ሰው መሆን አለበት። እሱን ለቆ በእኩልነት በፍቅር ከሰው ጋር ተሳስቦ መሄድ አለበት እና በዚያን አይነት የምትራመዱ ከሆነ እግዚአብሔር በቅርብ ጊዜ ይረዳቸዋል። ክፉ ምንድን ነው? እሱን ራሱ እኮ አጥፊ ለጥፋት ይላሉ። አጥፊ ለጥፋት አንዱን ያጠፋበትና ያጠፋበትን ደግሞ ያጠፋ። አጥፊ ለጥፋትን አይቀበል። ይህም አጥፊ ነው፣ ይህም አጥፊ ነው። የእሱ የእሱማ ይሄ አጥፊ እሱ ብቻ አይበቃም እንዲ? ይህን ስለሚ ለማጥፋት መዘጋጀት አስፈላጊ አይደለም። ወጣት ይጠቅማል። ከመጥቀም ውጭ ከወጣም ደግሞ ይጎዳል። ጉዳቱም ጥቅሙ የዚያ ነው። ያ ወጣት ያለ ወጣት ሀገር አይለማም። ደግሞ ካልተያዘ ሽማግሌ ከመካከል ከሌለ ፈሩን ከለቀቀ ደግሞ ከተራራ ላይ የተለቀቀ ናዳ ማለት ነው። መሄድ ከጀመረ ናዳ መገደብ አይቻልም። እና በዚያን አይነት ከተራመዳችሁ አሁን እንዳልኩ ከዚህ መረማመጃ ወደ ትልቁ ወደ ራስ ልትተላለፉ ትችላላችሁ። አሁንም እግዚአብሔር ይርዳችሁ።